አሰልጣኝ ገብረመድን ኃይሌ የዋሊያዎቹ አሰልጣኝ ሆነው ተመረጡ። የኢትዮጵያ እግር ኳስ ፌዴሬሽን አሰልጣኝ ገብረመድን ኃይሌን ጊዜያዊ የዋሊያዎቹ ዋና አሰልጣኝ አድርጎ መርጧል። በአሁኑ ወቅት የመከላከያ እግር ኳስ ክለብ ዋና አሰልጣኝ ሆነው አሰልጣኝ ገብረመድንን በጊዜያዊነት የተመረጡት ካላቸው የረጅም ጊዜ ልምድ አኳያ ታይቶ ነው። በተጨማሪም የብሔራዊ ቡድኑን ተጫዋቾች ይበልጥ ያውቋቸዋል በሚል መሆኑን ከፌዴሬሽኑ የተገኘው መረጃ ያስረዳል። የኮንትራቱ ጊዜም የኢትዮጵያ ብሔራዊ ቡድን በ2017 ለሚያካሄደው ሁለት ቀሪ የአፍሪካ ዋንጫ ማጣሪያ ጨዋታዎች ነው። ዋሊያዎቹ ቀሪ የአፍሪካ ዋንጫ ማጣሪያ በግንቦት መጨረሻ ከሜዳቸው ውጪ ከሌሴቶ ጋር የሚያካሄዱ ሲሆን በዚህ ዓመት መጨረሻም ከሲሸልስ ጋር በነሐሴ ላይ በአዲስ አበባ ስቴዲየም ጨዋታቸውን ያደርጋሉ። አሰልጣኝ ገብረመድን ለበርካታ ዓመታት በተለያዩ ክለቦችና በኢትዮጵያ ብሔራዊ ቡድን ውስጥ የተጫወቱ ሲሆን በአሰልጣኝነት ደግሞ በትራንስ ኢትዮጵያ፣ በኢትዮጵያ ቡና ስፖርት ክለብ፣ በኢትዮጵያ ንግድ ባንክ፣ በደደቢት ዋና አሰልጣኝ ሆነው ከሰሩባቸው ክለቦች መካከል ተጠቃሾች ናቸው። በብሔራዊ ቡድን ደረጃ የአሰልጣኝ አስራት ኃይሌ ረዳት በመሆንም የሴካፋ ዋንጫ ማንሳት የቻሉ ናቸው። አሰልጣኝ ዮሐንስ ኃይሌ በአሰልጣኝ ገብረመድን ኃይሌ የተተኩት የሚፈለገውን ያህል ውጤት ማምጣት ባለመቻላቸው መሆኑም ታውቋል። አሰልጣኝ ዮሐንስ ኃይሌ ከሚያዝያ 23 ቀን 2007 ዓ.ም ጀምሮ 75,000 ብር ወራዊ ክፍያ እያገኙ የዋሊያዎቹ አሰልጣኝ ሆነው ሲሰሩ ቆይተዋል። የሥራ ስምምነታቸውም እንደ አውሮፓውያኑ አቆጣጠር በ2017 ጋቦን ለምታስተናግደው 31ኛው የአፍሪካ ዋንጫ ዋሊያዎቹን ተሳታፊ ማድረግና በ2016 የሴካፋ አህጉራዊና ክፍለ አህጉራዊ ውድድሮችም አመርቂ ውጤት እንዲያመጡ ነበር። ይሁን እንጂ አሰልጣኙ የሚጠበቅባቸው ውጤት ማስመዝገብ ባለመቻላቸው ከአሰልጣኝነታቸው ተሰናብተዋል። ፌዴሬሽኑ ከአሰልጣኙ በተጨማሪ የቴክኒክ ኮሚቴ ሰራተኞችንም ከኃላፊነት አንስቷል። የዘገባው ምንጭ የኢትዮጵያ ዜና አገልግሎት ነው።